አስከፊነቱና ገዳይነቱ ከጊዜ ወደ ጊዜ እየጨመረ የመጣው የመንገድ ላይ የትራፊክ አደጋ የዜጎችን ሕይወት እየቀጠፈ ይገኛል ሀገሪቱ ወደ 1 ሚሊዮን 20 ሺህ አካባቢ ተሽከርካሪዎች ቢኖራትም የመሠረተ ልማት ዝርጋታ በቂ ባለመሆኑ የሰው ፍልሰት መጨመርና የመንገድ ተጠቃሚዎች ለአደጋው ትኩረት ያለመስጠት ጉዳዮች ለአደጋው መባባስ ተጠቃሽ ናቸው ምንም እንኳን ባለፉት ሁለት ዓመታት አደጋው ከ54 በመቶ ወደ 4ሶስት በመቶ ዝቅ ቢደረግም አሁንም ሌላ ፈተና መሆኑ ቀጥሏል ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች በዛሬው ቅኝታችን የፌዴራል ትራንስፖርት ባለሥልጣን የመንገድ ላይ የትራፊክ አደጋን ለመቀነስ ያስችላል ባለው የ ዓመት የመንገድ ደህንነት ዘርፍ ልማት ዕቅድ ዙሪያ ከፌዴራልና ከክልል ባለድርሻ አካላት ጋር በአዳማ ከተማ ያደረገውን ውይይት መነሻ አድርገን ተያያዥ ጉዳዮችን ወደ እናንተ እናደርሳለን አብሮነታችሁ አይለየን የመንገድ ላይ የትራፊክ አደጋ ከሌሎች ገዳይ በሽታዎች እኩል አስከፊነቱ እየጨመረ በመሆኑ ሁሉም ጥንቃቄ ማድረግ ይኖርበታል ትራፊክ አደጋ በጣም አስከፊ ነው ትኩረት ያልተሰጠው ጉዳይ ነው በቀላሉ መቀነስ የምንችለው ነው ምክንያቱም ሰው ሰራሽ ነው በቀላሉ መቀነስ እየቻልን መከላከል እየቻልን በቸልተኝነትና ትኩረት መስጠት የሚመጣ ነው በዚሁም በብዙ ሰው ልጅ ህይወት እየጠፋ ነው የአካል ጉዳት እየደረሰ ነው ከዛ ጀርባ ደግሞ ብዙ ቤተሰቦች እነዛን የሚያስተዳድሩ ብዙ ሰዎችን ነው የሚነካው ከኢኮኖሚ ከሀገራችን ካላት ኢኮኖሚ አንጻር በየጊዜው የሚወድሙ ከአሁን ከአንድ ቢሊዮን በላይ ነው በአመት እየወደመባት የሚገኘው ከሰው ሞትም ስንነሳ በአመት 4133 ሞት ነው የተመዘገበው እና ይህንን ለመቀነስ የሁሉንም ርብርብ ይጠይቃል የመንገድ ትራፊክ አደጋ እጅግ አሳሳቢ የሆነ ነገር ነው በአለማችንም ሆነ በሀገራችን ላይ ከፍተኛ ችግር እያስከተለ የሚገኝ ነው በተለይም ደግሞ እድሜያቸው ከ15-እስከ9 ያሉትን በአለም አቀፍ ደረጃ በመግደል የመጀመሪያውን ደረጃ ይዞ የሚገኝ ነው በሀገራችንም ደግሞ አብዛኛው ተጎጂ እየሆነ ያለው ወጣቱ የመረተሰብ ክፍል ነው በተለይም በአሽከርካሪ ደረጃ እየ ነው እንደሆነ እድሜያቸው ከ18 እስከ 30 የሆኑ አሽከርካሪዎች ናቸው ከፍተኛ የትራፊክ አደጋ እያደረሱ ያሉት በሌላ በኩል ደግሞ ተጎጂም ደግሞ እየሆነ ያለው ደግሞ በዚህ እድሜ ክልል ውስጥ ያለ የወጣት ህብረተሰብ ክፍል ነው ስለዚህ ችግሩ ምናልባት አልባት በላይ የከፋ ችግር እየሆነ ነው የሚቀርበው የትራፊክ አደጋ የተላላፊ ከመዋይባሉ በጣም ከፍተኛ አደጋ ከመፈጠሩ ከበይ ተላላፊ ከማይባሉ የበሽታ አይነቶች ላይ የሚመደብ ነው በሀገራችን ብሎ በአዲስ አበባ ከፍተኛ ህብረተሰባችን በከትራፊክ አደጋ ህይወቱን እያጣ ነው ከፍተኛ የአካል ጉዳት ከባድ የአካል ጉዳት ቀላል የአካል ጉዳት እና እንዲሁም ደግሞ በብዙ ሚሊዮን የሚቆጠሩ ንብረቶች እየወደሙ ነው ያሉት በሀገር ደረጃም የሚያመጣው ተጽዕኖ ከፍተኛ ነው በኢኮኖሚ በማህበረሰባዊ በሁሉም መልኩ አላስፈላጊ ነገሮችን እየፈጠረ ያለ ነው አደጋው ይሄ ነው ብለብቻ ብቻ በአንድ ቃል ብቻ የምትገልጸው አይደለም በተለያዩ ጊዜያት አደጋን የመከላከል የተለያዩ ስራዎች ቢሰሩም የትራፊክ አደጋው የታቀደለትን ያህል ሊቀንስ አልተቻለም የስራ ኃላፊዎችም ለዚህ ምክንያት ነው ያሉትን ሀሳብ ያነሳሉ ይዚ የትራፊክ አደጋ ሁለት ለመቀነስ ለሁለትና ለሶስት ሴክተሮች ብቻ ጠለሁ የምትሄዱም ሳይሆን በተለይ የፖለቲካ አመራሩ እጁን ማስገባትና መስራት አለበት አሁን ያንዳንድ አገሮችንም ብስት መለከተው በትልልቅ ስልጣን ላይ ያሉ ሰዎችም ሳይቀርም በቀጥታ በእንትሩ ላይ ተሳታፊዎች ይሆናሉ አሁን እኛ ሀገር ላይ የሚያሳዝን የሆነ ቦታ ላይ አንድ ቦምብ ቢፈነዳና የሆነ ሰው ቢጎዳ በጣም ትልቅ ጊዜ ዜና ይሸፈናል ግን በየቀኑ 10 ሰው 12 ሰው 15 ሰው እንኳን በአንድ ጊዜ የትራፊክ አደጋ እንኳን እየደረሰ ከአንድ ቀን በላይ እንኳን ዜና አይኖረም አንዶ አንዳንዴ ዜና ውስጥ ላይሰራበት ይችላል ና ስለዚህ የፖለቲካ ስልጣኑን የያዘው ትልቁ አካልም ራሱን በዚህ ጉዳይ ላይ ገብቶበት መስራት የማይቻል ከሆነ ለውጥ ለማምጣት ያስቸግራል ብዬ አስባል እንደቀንስ ያደረገው አሁን ፍጹም የሚ የሚል ነገር የለንም ግን በተፈለገው ልክ እንዳይቀንስ ያደረገው ስትራቴጂክ አይደለንም ስትራቴጂክ አይደለንም ስንል አንደኛ እንደዚህ የተ የተለጠጠ እቅድ አቅዶ በእቅዱ ዙሪያ ላይ ደግሞ የጋራ መግባባት ላይ ተደርሶ የሚመለከተው አካላት እነማን ናቸው የሚል ነው አሁን እኛ ጋር ብዙ የትራፊክ አደጋ ጉዳይ ከትራንስፖርት ጋር ይገናኛል ብዙ የትራፊክ አደጋ ከፖሊስ ጋር ይገናኛል የትራፊክ አደጋ ግን በአለም ደረጃ ያለው ሁሉም ጋር ነው ከግንዛቤ አኳያ ህጻናት ወጣቶች ከጸደ ህጻናት ጀምሮ ስለ መንገድ አጠቃቀም ግንዛቤ ስለ ትራፊክ አደጋ አስከፊነት እያወቁ መምጣት አለባቸው ይሄ በትምህርት መሰራት ያለበት ስራ ነው በተናጠል ከሚሰሩ ስራዎች ለምሳሌ ቁጥጥርን ብቻ ትኩረት ብናደርግ አፋጣኝ የሆነ መፍትሄ ሊያመጣ ይችላል ግን ቁጥጥራችንን ስናቆም ህብረተሰቡ አእምሮ ላይ የተሰራ ስራ ስለሌለ ወደ ነበረበት ኮንዲሽን ይመለሳል ለምሳሌ አዲስ አበባን ምሳሌ ማድረግ እንችላለን በአንድ ወቅት ላይ በወጣ ህግ ላይ እግረኞች ዜብራን ብቻ እያዩ እንዲሻገሩ የሚል ና እሱን ህግ የማስፈጸም ስራ ተጀምሮ ነበር ያን ጊዜ ህብረተሰቡ ቅጣቱን በመፍራት ዜብራዎችን በሌለበት እንኳን ዜብራን መፈለግ ጀምሮ ነበር ሆኖም ግን ከዛ በኋላ ቁጥጥሩ ሲቆም ሰው ወደ ኖርማል ኮንዲሽን ሆነ ተመለሰው ያ ማለት ቀድሞ ግንዛቤ መስራትን ይፈልጋል ማለት ነው እንዲረዳ ማድረግን ይፈልጋል ከዛ በኋላ ህጉን ስታስተገብረው ቀላል ነው የሚሆነው ለምሳሌ ቤልት ላይ የተሰራው ስራ አብነት መሆን ይችላል ቅድሚያ ተሽከርካሪዎችን በማቆም አሽከርካሪዎች ቤልት እንዲያስሩ ግንዛቤ ማስጨበጥ ስራዎች ነው የተሰሩት ለአሽከርካሪዎች የተለያየ ጊዜ ስልጠና ነው ሲሰጥ የነበረው በሚዲያዎች ሁሉ ብዙ ሲነገር ቆየ በኋላ ላይ ቁጥጥሩ ሲጀምር ሁሉም ይህንን ለመተግበር ወደኋላ አላለም። እንደውም በተለያዩ የትራንስፖርት ላይ ፍለፊት የሚቀመጡ ሰዎች ቤልት እንዳይረሱ ወረቀት ሁሉ ይለጠፋል ያንን አንብበ ሁሉ እንዲያደረግ ያ ግንዛቤው የፈጠረው ቁጥጥሩ ደግሞ የታከለበት የመጣም ውጤት ደግሞ ያ ነው ሌሎችም ስራዎች በዛ ልክ የማይሄዱ ነገር ከሆነ የምንለፋው ልፋት የሚፈለገውን ያህል ለውጥ ከማምጣት አኳያ ክፍተት ይፈጥራል ይሄ እንዳይሆን የተቀናጀና ቀጣይነት ያለው የግንዛቤና የቁጥጥር ስራዎች መሰራት አለበት የሚል ነገር ነው እንግዲህ ያለው እየደረሰ ያለውን የመንገድ ላይ የትራፊክ አደጋ ከመቶ ፐርሰንት ወደ አስር ፐርሰንት ለመቀነስ የፌዴራል ትራንስፖርት ያቀደውን የአስር አመት ልማት መሪ ቅዲፋ ማድረጉ አደጋውን ለመቀነስ ያስችላል ተብሏል ዋነኛ አላማ ምንድነው የባለፉትን አስር አመታት በዚህ በጂቲፒ ውቅር ላይ የነበረው ታርጌት ተደርጎ የነበረው ና አክቹዋል የተደረሰበት ምንድነው የሚለውን ና ከዛ ደግሞ ምሌሰን ተምረን የሚቀጥለውን የአስር አመት እንዴት አድርገን ፕሬዲክት እናደርጋለን የሚል ነገር ነው የሚታየው ና እንዳጠቃላይ ሲታይ እንግዲህ ሁሉም ክልሎች ላይ አሁንም በአስር አመቱ እንደርስበታለን ተብሎ የተቀመጠውን ታርጌት መንካት አልተቻለም አይ አንድ ክልል ብቻ ነው የተሻለ ውጤት ያስመዘግበው በትራፊክ አደጋ ቀሪዎቹ ግን ትልልቅ ብለን የምላቸው ክልሎች እንደነ ኦሮሚያ እንደነ አማራ እንደነ ደቡብ እንደነ አዲስ አበባ አሁንም ድረስ የእንትናችን ቁጥር እየጨመረ ነው የመጠው ቁጥርም የሚሞተውም የሰው ሀይል እና ከዚህ ተርሶ እንግዲህ የቀጣይ አስር አመት እንዴት መሰራት አለበት ነው በ ጥናቱ ላይ እንደ እንደተመለከተው የቀዳስ አስተቃቀዱ ላይ የ ተናጠል አይነት ሁኔታ ላይ ይታይ ነበር ተናጠል በየ ሳይንስ ትራፊክ ፖሊስም የሚሰራው መንገድ ደህንነት ላይ ይሰራል ትራፊክ ማኔጅመንትም ይሰራል የመንገድ ትራንስፖርትም ቢሮዎችም መንገድ እንት ላይ ይሰራሉ መንገድ ደነት ላይ ይሰራሉ ግን የነኚህ ሁሉ ሶስቱም የተለያዩ አካላት አንድ ግብ ይዘው ግን ሁሉም እየራሳቸው እንደ ተቋማቸው አንስተው ነበር ቀላቀለው ሲንቀሳቀሱ የነበሩት ያ ከሚሆን ግን ኢንተግሬትድ መደረግ አለበት የጋራ ቅድ መሆን አለባቸው ሁሉንም ሊያስታስራቸው የሚችለውን በጋራ ተቀምጠው መማቀል አለባቸው ና ያንን እቅድ ደግሞ እየገመገሙ ማስተካከያ እየሰጡ ሚሄድ አለባቸው ስለሚባል ከዛሬው ሌሰን ይሄ መደረግ አለበት ተብሎ ቦልድ የወጣውን ነገር እንደ ትምህርትና እንደ ኤክስፔሪንስ ነው የምንወስረው ግን እስቲል አሁንም አዲስ አበባም መድረስ ያለባትን ደርስበታለ ብላ ካሰበች ውስጥ በተወሰነ ደረጃ ዲቬት አርጋለች መድረስ የነበረበት በ10 10000 ሰው ተሽከርካሪ ሲሰላ 27 ላይ ነበር ግን አሁን አዲስ አበባ ያለችበት 34 ነው እንግዲህ ከ27 እስከ 34 ያለው ቁጥር የመቀነሱ የቀጣይ ያ 10 አመት ቅድ ውስጥ ተካቶ በአንኛነት የሚሰራ ስራ ነው የሚሆነው ማለት ነው ከፌደራል ትራንስፖርት ባለስልጣን ላይ ብዙ አይነት ስራዎች የሚሰሩ አሉ አሁን ለምሳሌ የትራንስፖርት አገልግሎት ስራዎች የትራንስፖርት አገልግሎት ስራዎች ስንላቸው የህዝብ ትራንስፖርት ሊሆኑ ይችላል የጭነት አገልግሎት ስራዎች ሊሆኑ ይችላሉ የከተማ ታክሲ አገልግሎት ስራዎች ሊሆኑ ይችላሉ የትራፊክ አደጋ በባህሪው ደግሞ ከዚህ ለየት አገልግሎት አይደለም መከላከል ላይ የሚሰራ ስራ ነው አገልግሎቱ የሚያመጣው ችግር ነው አገልግሎቱ የሚያመጣውን ችግር ቀድሞ መከላከል ላይ የሚሰራ ስራ ስለሆነ ይህንን በተለየ ሁኔታ የራሱ እቅድ ወጥቶለት በመሪ ቅድ ደረጃ ተዘጋጅቶ ለቀጣይ አስር አመት ከየት ተነስተን ወዴት እንደርሳለን ብሎ ሰነዱ ተዘጋጅቶ ለዛ ሰነድ ደግሞ የሚመለከታቸው የክልል አካላት የፖሊስም የትራንስፖርትም ባለው የመንገድ ሰዎች ባሉበት ይህ ነገር መሰጠቱ ተገቢ ነው የሚል ነገር ነው በአሁኑ ጊዜ ለአደጋው መከሰት የሁሉም የመንገድ ተጠቃሚዎች ጉድለት መሆኑንና አደጋውን በጋራ መከላከል እንደሚገባም ተጠቁሟል ትልቁ ነገር ለመንገድ ትራፊክ አደጋ መከሰት ሰው ነው የሰው የመንገድ ተጠቃሚው ነው ትልቁ ነገር በአለም አቀፍም በሀገራችንም ደረጃ ያለው እሱ ነው የሚያሽከረክረው ሰው ነው የተሽከርካሪ ቴክኒክ ብቃትን የሚያረጋግጠው ሰው ነው መንገዶችን የሚገነባው ለትራፊክ እንዲመቹ አድርጎም ሆነ አይደለም ሰው ነው ኤቭሪቲንግ እየሆነ ያለው ነገር ሰው ነው ስለዚህ ሰው ላይ የምንሰራው ስራ ነው ለውጥ ማምጣት የሚችለው አለበለዛ ግን ለውጥን የሚያመጣ ነገር አይደለም እግረኛ ነው አሽከርካሪ ነው እንዲ ነው ደግሞ ብሎ መጠቋቆሙ አሁንም ለውጥ ነው ጅምላ ስለሚሆን ማለት ነው አደጋን ተከላክለው በጣም በጥንቃቄ የሚያሽከረክሩ አሽከርካሪዎች እንዳሉ ሁሉ ለግል ጥቅማቸው ብቻ ደግሞ የሚሮጡ አሽከርካሪዎች አሉ ስለዚህ ጥሩ የሚያሽከረክሩትን እውቅና እየተሰጠ መጥፎ ደግሞ የሚሰሩትም በግንዛቤ ና በቁጥጥር ስርአት ማስያዝን ይፈልጋል ማለት ነው የመራንበት አግባቡ ችግር አለው እኛ ትራዲሽናል የትራፊክ አደጋ መከላከል ነው የምንጠቀመው ትራዲሽናል የትራፊክ አደጋ መከላከል ማለት ምን ማለት ነው ግለሰቦችን ስተት ናቸው ብሎ ያምናል ይሄ ማለት እግረኛው ስተት ነው ይላል ሹፌሩ ስተት ፈርቷል ይላል ተቆጣጣሪ ፖሊሱ ስተት ሰርተዋል ይላል ያ ከሚሆን ግን ሲስተሙ ስተሰርተዋል የሚል ነገር የለም ሲስተሙ ስል መንገዱ ለተሽከርካሪ ለተሳፋሪ ተለይቶ ለእግረኛ ተለይቶ አልተገነባም በዛ ዙሪያ ላይ ያለውን ነገር እንስራ ብለ መነሳት አለብን ሾፌሩን የምናመርትበት ምርት የምናስለጥንበት ሂደት ምን ይመስላል ወደ ሹፍርና የሚመጣው ሰው ምን አይስ ነው ትምህርት ቤት አካባቢ ትምህርት ላይ ብዙ ፍላጎት የሌለው ከትምህርት በጣም እንትን ያለ ሰው የት ሄደ ሹፍርና ሹፍርና ይዞ ወደዛ ይድ የሚባልበት አስተሳሰብ የተለመደ ነው እግረኛ ደግሞ የእግረኛ መንገድ አሁን ከተሞች ላይ እየተገነባ ከተሽከርካሪ ጋር መጋፋት አስፈልግ የእግረኛ መንገድን ተጠቅሞ በእግረኛ መንገድ መሄድ ነው የእግረኛ መንገድ በሌለበት ቦታ ደግሞ ነብስን መተካት አይቻለም ህይወት መለዋወጫ የለውም እንደ ተሽከርካሪ አካል አይደለም አንዴ ከተጎዳ መከተካት አትችልም ስለዚህ ደግሞ ሴፍ በሆነ ሁኔታ እግረኛው አይቶ ለእንትን በማይጋለጥ ሁኔታ መሄድ አለበት አሽከርካሪዎች የጫኑትን ተሳፋሪ ደህንነት የመጠበቅና ለሙያቸው ክብር በመስጠት ህዝቡንም የማገልገል የስራ ኃላፊነታቸው ትልቅ በመሆኑ ጥንቃቄ ሊያደርጉ ይገባል ትልቁን ኃላፊነት መውሰድ ያለበት አሽከርካሪ ነው ለምን ተሽከርካሪውን እየመራው ያለው እሱ ነው ስለዚህ ለመንገዱ የተፈቀደውን ፍጥነት መጠበቅ መቻል አለበት የተሽከርካሪውን ደህንነት መጠበቅ አለበት እሱስ ለማሽከርከርስ ብቁ ነው የሚለውን ትልቁን ድርሻ መውሰድ ያለበት እሱ ነው ለምን ተሽከርካሪ ጉዝ ነገር ነው አንተነ የምትመራው ተሽከርካሪ ሰውን አይመራም ሰው ነው ተሽከርካሪን የሚመራው ስለዚህ ሰው ደግሞ ትልቁ ፍጡር እስከሆነ ድረስ ተሽከርካሪ የመምራትና የመግራቱን ስራ የመጀመሪያን እሱ ላይ ነው የሚሆነው ሁለተኛው ግን አዲስ አበባ ጉዳይ ግን ስትመለከተው ግን ላይ ላይም ሰፊ ክፍተት አለ እያሽከረከርክ እየሄድክ ኮት ስታደርግለት እግረኛ መንገድ ከመልቀቅ ይልቅ ዞሮ መኪናውን ያያል አንተን አይቶ ነው መንገድ የሚለቅል ይሄ መሆን የለበት በእንቅስቃሴ ውስጥ እኮን ያለው ስለዚህ መጀመሪያ ላይ ራስን እግረኛ ቢሆን ህጉን የተቀመጠውን ህግ ማክበርና በዛ መሄድ አለበት አደጋ የሰው ሰራሽ እንደመሆኑ መጠን ለአሽከርካሪ ትኩረት እየተሰጠ አይደለም ሰው እንደ ስራ አማራይ ስራ አድርጎ ነው የሚቆጥረው የሹፌርነት ስራን በቃ ትምህርት ከጨረሰ በኋላ መደበኛ ሞያ አድርጎ እንደሌላው ሞያ የተከበረ ሞያ አይደለም ይሄ ምንድነው ከታች ጀምሮ ትኩረት አልተሰጠው ስለዚህም አሁን ከታች ጀምሮ ህጻናቱ ስለ መንገድ ደህንነት አውቀው ስርአቱን አክብረው ለህግ ተገዥ ሆነው እንደ አንድ ሞያ እንደሆነ ማውቀውት እንዲያድጉ ከታች ኬጂ ጀምሮ እስከ 12ተኛ ክፍል ድረስ በትምህርት ኳሪኩለም እንዲካተት የማድረግ ስራ እየሰራን ነው የሁሉንም ርብርብ ተደምሮ የዛ ጠቀል ውጤት ነው አደጋው መቀነስ ይቻል የመንገድ ላይ የትራፊክ አደጋን ለመከላከል የባለድርሻ አካላትና ኃላፊነት ያለባቸው መስሪያ ቤቶች ቅንጅታዊ አሰራር ባለመፍጠራቸውና በተናጠል በመስራታቸው አደጋውን በሚፈለገው መጠን መቀነስ እንዳልተቻለ ተገልጿል ትራፊክ አደጋን ለመቀነስ ወይም ለመከላከል የሚቻለው የባለድሻ አካላት ሀላፊነትን አብሮ ተቀናይቶ ከመስራት አንጻር ነው ለምሳሌ እንደ አዲስ አበባ ከተማ ስኔት ትራፊክ ማኔጅመንት ትራፊክ ፖሊስ ደንብ ማስከበር በአጠቃላይ ሁሉም የሚመለከታቸው ባለድሻ አካላት ተቀናይተው በአንድ ላይ ቢሰሩ የትራፊክ አደጋን መቀነስ ይቻላል ነገር ግን ምናልባት አሁን ባለው ሁኔታ ሁሉም በአንድ ላይ ተቀናይቶ እየሰራ ነው ማለት አይቻለም ክፍተቶች አሉ የተሻሉ ነገሮች የሚታዩ ነገሮች ቢኖርም እኳን በሚፈለገው ደረጃ አለመሆኑ ለትራፊክ አደጋ መባባሱ ወይም መጨመሩ እንደ ምክንያት ሊቆጠር ይችላል ከቅንጅት ጋር በተገናኘ በአንዳንድ አካባቢዎች ላይ የሚታዩ ነገሮች አሉ ሆኖም ግን አብዛኛውን ጊዜ በተለይ ከመንገድ ትራፊክ ደህንነት ጋር ያሉ የቅንጅት አሰራሮች አየር ላይ ያሉ ናቸው በቅድ የሚመሩ የሚገመገሙ ነገሮች አይደሉም ያ ባለመሆኑ ነው ችግሮችን እያስከተለ የሚገኘው ፖሊስ ለብቻው ያቅዳል ትራንስፖርቱ ለብቻው ያቅዳል በአንድ ክልል ወይ በአንድ ከተማ ላይ ነው ግን ያለው መቀነስ የሚገባውንና ትኩረት ማድረግ የሚገባውን ቦታዎች ለየብቻ ይሄዳል። ያን ጊዜ ሚጠበቀውን ያህል ለውጥ ላናመጣበት እንችላለን ሆኖም በአንድ አካባቢ ላይ የሚሰሩ ወይም በአንድ ክልል ከተማ መስተዳደር ላይ የሚሰሩ አካላት ግን አብረው ተቀናጅተው የቱ ላይ ትኩረት ማድረግ አለብን ብለው እውነተኛ የሆነ ቅንጅትን የሚገመገም ቅንጅትን ይዘው የጋራ እቅድ አውጥተው በሄዱበት ለውጥ ማምጣት ይችላሉ ነው ለምሳሌ በፌዴራል ደረጃ የወጣ ህግ አለ ህጉን ብቻ ደግሞ ሳይሆን በ10 ሺህ ተሽከርካሪ አስር እንደርሳለን ነው የሚለው ይህን ክልልና የከተማ መስተዳደር ሲተገብረው ነው ለውጥ ማምጣት የምንችለው ስለዚህ እያንዳንዱ ክልል ከዚህ በሀገር አቀፍ ደረጃ ከወጣው የልማት እቅድ በመነሳት የየራሱን ካስኬድ አድርጎ ፖሊስና ትራንስፖርቱ ተቀናጅቶ መተግበር ይጠበቅበታል ስለዚህም ነው የዛሬውን መድረክ ላይ በስፋት እየሄድንበት ያለ ነው ባለፈው ጂቲፒ ቱ ላይ የነበሩ ክፍተቶችን በመለየት በሚቀጥሉት አስር አመታት ላይ ደግሞ እነዛን ክፍተቶቻችንን በመድፈን የተሻለ ለውጥ ማስመዝገብ አለብን በሚል የተነጋገርንባቸው ማለት ሁሉም የመንገድ ተጠቃሚዎች አመለካከትና ግንዛቤያቸውን ለማሳደግ የሚዲያ ተቋማትና ባለሙያዎች ጊዜም በላይ ትኩረት ሰጥተው ሊሰሩ እንደሚገባ ተገልጿል ሚዲያው የትራፊክ አደጋ የዘመቻ ስራ ሳይሆን አቅዶ መስራት አለበት አሁን እኛ ሀገር የምናየው ምንድነው ነው የአንድ ወቅት የዘመቻ ስራ ነው አንደኛው ኤፍኤም ወይ ደግሞ አንደኛው ቴሌቪዥን ጣቢያ በዚህ ሰሞን በትራፊክ አደጋ ላይ የሚሰራ ከሆነ ሁሉም በዘመቻ ገብቶ ይሰራል ከአንድ ወር በኋላ ደግሞ ያ ነገር ሊጠፋ ይችላል ግን አሁን ምንድነው ነው ማህበረሰብን ማንቃት ያለበት ሚዲያ ነው ሶሻል ሚዲያውም ሊሆን ይችላል ሚዲያ ሊሆን ይችላል የህትመት ሚዲያውም ሊሆን ይችላል አቅዶ በምን ጊዜ ምን ላይ ብሰራል መግደኛ ላይ እንዴት አድርግ ይመስል በተሳፋሪ ላይ እንዴት አድርግ ይመስል ማሽከርካሪ ላይ እንዴት አድርግ ይመስል ተሽከርካሪ በሚያስገቡ አካላት ላይ እንዴት ይመስል በተሽከርካሪ ባለ ንብረቶች ላይ እንዴት አድርግ ይመስል የሚል ነገር እቅድ በተሞላ ሁኔታ መስራት ነው ሚዲያው ደግሞ አፍ ነው ለሁሉ ስለዚህ ስለ ትራፊክ ያደረገ ጊዜው አብዴት የሆኑ መረጃዎች መስጠት መቻል አለበት ህዝቡ ህብረተሰቡ በመልኩ ነው መጠንቀቅ ያለበት የሚለውን ነገር የግንዛቤ ማስጨበጫ ስራዎችን በደም መስራት አለባቸው ብለን ነው የምናስበው ና ይህን ከሚመለከተው አካላት የሚፈለገውን መረጃ በመውሰድ በሚዲያ ላይ በማስተላለፍ ያንን የሚዲያ አካላት መስራት ከቻሉ ብዙ ለውጥ ይመጣል እንደ አዲስ አበባ የሚዲያ ፎረም አለን ይህንን የሚሰሩ ግን ይሄ በይበልጥ በተሻለ መልኩ ተጠናክሮ መቀጠል አለበት ብለን እናስባለን ስለዚህ ሚዲያው የራሱ በጣም ከፍተኛ አስተዋጽኦ ማድረግ አለበት ብለን ነው የምናስበው ወሰነ መልኩ እያደረገ ነው ይሄንን ከቀጠለ ግን አሁን ለምሳሌ ለኮቪድ የሰጠ ነው የሚዲያ ካቨሬጅ ና ለትራፊክ አደጋችን የሰጠ ነው የካቨሬጅ ምናየ ማወዳደር አንችልም ነገር ግን በአገር አቀፍ ደረጃ በዛ በሶስት ወሩ እንኳን በመጀመሪያ ሩብ አመት ላይ የሞተው በትራፊክ አደጋ የሞተውን እንኳን ብናስብ በጣም ከፍተኛ ነው እና ዛሬ ነገ የሚያስብል አይደለም ስለዚህ ሁሉም በሚመለከቱ በተለይ ሚዲያው እዚህ ላይ የራሱን ድርሻ መወጣት አለበት ብለን እናስባለን ለሚደርሱ አደጋዎች መባባስ በከተማ ውስጥ ከተቀመጠው የፍጥነት ወሰን በላይ ማሽከርከር ትልቁን ድርሻ እንደሚይዝ የገለጹት የደቡብ ብሔር ብሔረሰቦችና ህዝቦች የትራንስፖርት ቢሮ ትምህርትና ግንዛቤ ማስጨበጫ ዳይሬክተር አቶ መርከቡ ታደሰ ናቸው አደጋን መከላከል የሚሉ ተሽከርካሪዎች ፍጥነታቸውን ደግሞ ሊገድቡ የሚችሉ አሁን በእኛ ደገር ከፍተኛ ከ55 እስከ 60 ያለ አደጋ የሚደርሰው በፍጥነት ምክንያት ነው ባልተገባ ፍጥነት ሹፌሩ ልንዳ እንኳን በሚልበት ጊዜ ፍጥነቱን እየገደቡ የሚሄዱ ተሽከርካሪዎች እነዚህ እነዚህ ገብቶ ከእነዚህ አካላት ጋር በቅንጅት ስትራቴጂክ በሆነ ሁኔታ የሚሰራ ከሆነ አደጋውን መከላከል ይቻላል ከዛ ባለፈ ግን አንዱ አካል ዛሬ ትራንስፖርት ነገ ፖሊስ ሌላው አካል ላይ የብቻ የሚሰራ ከሆነ ቅድም እንዳልከው አደጋው መቀነስ አልተቻለም እየተባባሰም እየሄደን ይሄ እንዳይሆን ግን አሁኑኑ በጊዜ ከዚህ ከሚቀጥለው አሁን 2013 እስከ 2022 ባለው መሪ ቅድ ላይ በሚገባ በቅዱ ላይ ተግባብተን በቅንጅት የሚመለከታቸው አካላት ቅድም ያልኩ ሁሉ በጋራ እቅዴ ነው ብለው ወስደው ካስኬድ አድርገ በጋራ እየሰሩ በጋራ እየገመገሙ የሚሄዱ ከሆነ ሌሎች ሀገሮች እንደቀነሱት ሁሉ እኛ ደጋውን እንቀንሳለን የሚል ዜጎች በመንገድ ላይ የትራፊክ አደጋ ስለባ እንዳይሆኑ የትራፊክ ህጉና ደንቡ በሚፈቅደው መሰረት መንቀሳቀስ እንደሚያስፈልግ መልእክት ተላልፏል የሆነ ሆኖ ግን ለእኔ ህይወት ከእኔ በላይ ማንም ዘብ ሊቆምላት አይገባም አሽከርካሪ ሆንኩኝ እግረኛም ሆንኩኝ ወይንም ተሳፋሪ ሆንኩኝ ምንም ለእኔ ህይወት ማንም ዋስትና ሊሆንለት አይገባም ማንኛውም አሽከርካሪ እግረኛ ነው መኪናውን ሲያቆም እግረኛ ነው ምንም የተለየ ነገር የለውም እና ማለት ነው ስለዚህ ከፍተኛ ሁኔታ መሆን ያለበት መኪና ስናሽከረክር እግረኛን ታሳቢ አድርገን መሄድ መቻል አለብን ማለት ነው በዛው ልክ ደግሞ እግረኛውም ለትራፊክ አደጋ መንስኤ እንዳይሆን ጥንቃቄ ማድረግን ይፈልጋል ተሳፋሪውም ቤቱ አርፍዶ አሽከርካሪውን ፍጠንና ከዚህ ቦታ ሄድልኝ የሚል ነገርም ማቆም መቻል አለበት ሁላችንም በእጃችን ያለውን መፍትሄ መተግበር የምንችል ነገር ከሆነ ለውጡ ለጋራችን ይሆናል የምንጠቋቆም ግን ከሆነ በተራ የምናልቀው ነውና የሚሆነው ያ ተገቢ አይደለም ማለት ነው የትራፊክ አደጋ ለመቀነስ ሁሉም የራሱን ድርሻ መውሰድ አለበት የማይመለከተው አካል የለም ከዚህ ስንወጣ ማን ምን እንደሚያጋጥመው ቅም ሰው ሰራሽ እስከሆነ ድረስ ስለዚህ ሁሉም ግንዛቤውን አግኝቶ ለራሱ ትኩረት መስጠት መቻል አለበት ከቤተሰብ ይጀምራል ወላጆች ለልጆቻቸው ከቤት ሲወጡ እንዴት አድርገው መንገድ መጠቀም እንዳለባቸው ማስተማር አለባቸው በትራፊክ እንቅስቃሴ ውስጥ በተሽከርካሪ ያንቀሳቀስ የአንድ ሰከንድ ስህተት መፍጠር ዋጋ ነው የምታስከፍል መመለስ አትችልም በሌላ ሙያ ላይ ሆነ ግን ብትሳሳትም ለመመለስም ከስተት ለመማር ምድል የሚሰጥህ ሁኔታዎች አሉ ግን በትራፊክ እንቅስቃሴ ውስጥ ግን የለም በአንድ ሰከንድ ውስጥ የምሰጣት ውሳኔ ወይ ህይወት ታድናለች ወይ ህይወት ታጠፋለች ማለት ነው ስለዚህ ፐርፌክሽን በጣም ነው የሚጠበቅበት የሙያ ዘርፍ ነው ና ሰው በዚህ ልክ መገንዘብ መቻል አለበት እንጂ እንደዚህም ለስራ ሰታጣ ነገር መሆን የለበትም ውድ የትራፊክ ደህንነት ፕሮግራም ተከታታዮች በአዳማ ከተማ የትራፊክ አደጋን ለመቀነስና ለመከላከል በፌዴራል ትራንስፖርት ባለስልጣን ይፋ በተደረገው የአስር ዓመት የመንገድ ደህንነት ዘርፍ ልማት ዕቅድ መነሻነት ከአደጋው ጋር አያይዘን ያቀረብንላችሁ መሰናዷችን ይህን ይመስል ነበር ከሚደርሰው የትራፊክ አደጋ ሁላችንም ራሳችንን ልንጠብቅ ይገባል የዝግጅት ክፍላችን መልእክት ነው ሰላም